ተናስተልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በእያላችሁበት እንደምን ቆያችሁ? ኢቲቪ 57 ዜናችን ከኢትዮጵያ ቴሌቪዥን አሁን ጀምሯል። አባይት ነጥቦቹን ልናስቀድም ነው። በቤንሻንጉል ጉሙዝ ክልል መተከል ዞን ማንነትን መሰረት ያደረገ ጥቃት መፈጸሙን እንዳረጋገጠ የኢትዮጵያ የህዝብን ባጣባቂ ተቋም አስታወቀ። ግንቦት 28 ቀን 2013 ዓ.ም ተመረጠ የ6ኛው ሀገር አቀፍ ምርጫ ድምጽ የሚሰጥበት ቀን ሆኖ መቆረጡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በአፍሪካ በኮሮና ቫይረስ አዲስ የሚያዙ ሰዎች ቁጥር 10 በመቶ ጭማሪ ማሳየቱን የአፍሪካ በሽታዎች መከላከያ ቁጥጥር ማዕከል አስታወቀ የሚለውን ከውጭ መርጠናል። ሰላሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም በቤንሻንጉል ጉሙዝ ክልል መተከል ዞን ማንነትን መሰረት ያደረገ ጥቃት መፈጸሙን እንዳረጋገጠ የኢትዮጵያ የህዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ ለኢትዮጵያ ቴሌቪዥን በላከው መግለጫ በክልሉ የሚነሱ ቅሬታዎችን ለመመርመርና ለማጣራት የጥናትና ቁጥጥር ቡድን ወደ ስፍራው መላኩን ገልጾ በዚህም በመተከል ዞን ማንዱራ፣ ዳንጉር፣ ጉባ፣ ድባጤ፣ ቡለንና ወንበራ ወረዳዎች እስከ ታህሳስ 14 ቀን 2013 ዓ.ም ድረስ ከ163 በላይ ሰዎች መገደላቸውንና ከ31000 በላይ ሰዎች መፈናቀላቸውን አስታውቋል። ወንጀል ድርጊቱ የክልሉ የመንግስት አስተዳደር አካላት፣ የፓርቲ አመራሮችና የጸጥታ መዋቅር አካላት የተሳተፉ ስለመሆናቸውና ጉዳዩ የሚመለከታቸው የፌደራል መንግስት አካላት የነበራቸው ድጋፍና ክትትል ዝቅተኛ መሆኑ፣ እንደዚሁም ጉዳዩን ሲከታተል የቆየው ኮማንድ ፖስት ከችግሩ ክብደትና ስፋት አንጻር የሰራው የጸጥታ ማስከበር ስራና በአጥፊዎች ላይ የወሰደው እርምጃ ደካማ እንደነበር የተቋሙ የጥናትና ቁጥጥር ቡድን ለይቷል ብሏል ለኢትዮጵያ ቴሌቪዥን በላከው መግለጫው። ይህም የክልሉ አስተዳደር አካላትና የጸጥታ መዋቅር በወንጀል ድርጊቱ በቀጥታም ይሁን በተዘዋዋሪ እጃቸው እንዳለበት የሚያመላክት ስለመሆኑ ጠቅሷል። የኢትዮጵያ የህዝብ እንባ ጠባቂ ተቋም ችግሩን ከመሰረቱ ለመፍታትና እልባት ለመስጠት ጠቅላይ ሚኒስትሩ ከመተከል ዞን ነዋሪዎች ጋር ባደረጉት ውይይት ያስቀመጧቸው አቅጣጫዎች ተግባራዊ እንዲሆኑም በወንጀሉ የተሳተፉ አካላት ለህግ ቀርበው ውጤቱን ለህዝብ ይፋ እንዲደረግ ህገ መንግስቱ በሚፈቅደው መንገድ ከሁሉም ክልሎች የተቀናጀ የጸጥታ ኃይል በማዋቀር በክልሉ የዜጎችን ህይወትና ንብረት እንዲታደግ አስፈላጊው ስራ እንዲሰራ ምክረ ሀሳብ አቅርበዋል። በሌላ ዜና በዜጎች ላይ ጭካኔ በተሞላበት ጥቃት እየተፈጸመ ባለው ወንጀለኞች ላይ መንግስት ጠንካራ እርምጃ የሚወስድ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። አቶ ደመቀ መኮንን በሰብሳቢነት የሚመሩት ብሔራዊ የሰዎች መነገድ ሰዎችን በህገወጥ መንገድ ድንበር ማሻገርና በህገወጥ መንገድ ሰዎችን ወደ ውጭ ሀገር መላክ ወንጀል መከላከልና መቆጣጠር ብሔራዊ ምክር ቤት የ2013 ዓ.ም ዓመታዊ የውይይት መድረክ በማካሄድ ላይ እንደሚገኝ የኢትዮጵያ ዜና አገልግሎት ዘግቧል። በመርሃ ግብሩ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በኢትዮጵያ የተለያዩ አካባቢዎች እየተፈጸመ ያለውን ጭካኔ የተሞላበት ድርጊት አንስተዋል። በዜጎች ላይ እየተፈጸመ ድርጊት ጭካኔ የተሞላበት የወንጀለኞች ተግባር መሆኑንም ጠቅሰዋል። ኢትዮጵያን የሚጋሩትና የወረሱት የዳበረ እሴት ባለቤቶች መሆናቸውን ጠቅሰው ከቅርብ ጊዜ ወዲህ ግን አንዳንዶቹ በዜጎች ላይ ጭካኔ የተሞላበት ድርጊት እየፈጸሙ ነው ብለዋል። አቶ ደመቀም ዜጎችን እየጨፈጨፉ ባሉ ወንጀለኞች ላይ መንግስት ጠንካራ እርምጃ የሚወስድ መሆኑን አቶ ደመቀ መኮንን አረጋግጠዋል። ለዚህም የተለያዩ ተግባራት እንቅስቃሴዎችን በማድረግ ላይ መሆኑን አብራርተው ድርጊቱን ለማስቆምና ወንጀለኞችን ለማደን የሁሉም ጥረትና ትብብር ያስፈልጋል በማለትም ገልጸዋል። ዜጎችን ለነዋይ ብሎ መደለል፣ ድንበር አሻግሮ ለወንጀለኞች አሳልፎ በመስጠትና ለከፋ ችግር የማጋለጥ ተግባሩ መቀጠሉን አንስተው ለዚህም ችግሩ ውስጣዊና ውጫዊ ምክንያቶች ቢኖሩትም ወንጀሉን ለመከላከልና ለማስቆም አሁንም የሁሉም ጥረትና ትብብር ያስፈልጋል ሲሉ ገልጸዋል። ኢቲቪ 57 ዜናዎቻችንን እየተከታተላችሁት ነው። ግንቦት 28 ቀን 2013 ዓ.ም የ6ኛው ሀገር አቀፍ ምርጫ ድምጽ የሚሰጥበት ቀን ሆኖ መቆረጡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በአዲስ አበባና በድሬዳዋ ከተሞች ደግሞ ምርጫውን ሰኔ 5 ቀን 2013 እንደሚካሄድ ምርጫ ቦርድ አስታውቋል። የተወደዳችሁ ይህን ዜናና መሰል የምርጫ ነክ ጉዳዮች እየተቀናበሩ ነው። ዜናዎቹ እንደደረሱን የምንመለስባቸው ይሆናል።
የጠቅላይ ሚኒስትር ጽፈት ቤት በገበታ ለሀገር ለመሳተፍ ገንዘብ ገቢ ላደረጉ ተቋማት አድናቆቱን ገለጸ። የጠቅላይ ሚኒስትር ጽፈት ቤት ለገበታ ለሀገር ለመሳተፍ ገንዘብ ገቢ ላደረጉና ደረሰኝ በመላክ ላሳወቁ ተቋማት አድናቆቱን ገልጿል። ተቋማቱም የሚከተሉት ናቸው። የኢትዮጵያ ንግድ ባንክና የባንኩ ማህበረሰብ 1.1 ቢሊዮን ብር፣ የኢትዮጵያ ልማት ባንክ 90 ሚሊዮን ብር፣ የከፍተኛ ትምህርትና ሳይንስ ሚኒስቴር ማህበረሰብ 5 ሚሊዮን ብር፣ የኢትዮጵያ ልማት ባንክ 90 ሚሊዮን ብር፣ የኢትዮጵያ መድን ድርጅት 15 ሚሊዮን ብር፣ ሞሃ ፒኤልሲ 10 ሚሊዮን ብር፣ አቮን ኢንዱስትሪያል ፒኤልሲ 5 ሚሊዮን ብር፣ ላይንስ ኢንተርናሽናል ትሬዲንግ ፒኤልሲ 5 ሚሊዮን ብር፣ አማራ ብድርና ቁጠባ ተቋም 20 ሚሊዮን ብር፣ ኤቢኤች ፓርትነርስ 10 ሚሊዮን ብር፣ የቤንሻንጉል ጉምዝ ክልል መስተዳደር ምክር ቤት 5 ሚሊዮን ብር፣ ስታር ቢዝነስ ግሩፕ 10 ሚሊዮን ብር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን 10 ሚሊዮን ብር፣ የኢንዱስትሪ ልማት ኮርፖሬሽን ሰራተኞች 5.2 ሚሊዮን ብር፣ ሌሎች ተቋማትም የ5ና የ10 ሚሊዮን ብር አስተዋጽኦአቸውን ባንክ ያስገቡበትን ደረሰኝ እንዲያደርሱት ጽፈት ቤቱ ለኢትዮጵያ ቴሌቪዥን ባደረሰው መረጃ ጠይቋል። እንደ ጋዜጠኛ ለምሳሌ በታንክ የተጨፈለቁ የተደፈጠጡ ሰዎች ነበሩና ያንን ነገር ያንን ታሪክ የሚነገር ከሰራዊቱ ጋር አብሮ የነበረ ወገኑን በዛ ልክ ያጣ ሰው ኢንተርቪው ያደረገ የሚሰማን ስሜት በጣም ከባድ ነበር። በስሜት ነበር ይሰሩ የነበሩት። ምክንያቱም ጥቃቱ የተፈጸመው በነሱ ላይ ነው። ጥቃቱ የተፈጸመው የሀገሪቱ የመጨረሻ የሉዓላዊነት አስከባሪ ኃይል ነው። የህገ መንግስቱ የመጨረሻ ምሽግ የሆነው ሰራዊት ነው የተነካው። ምን አላስከፊ እንደሆነ ጦርነት አይደለም። እንደዚህ በጣም ከወንድማማቾች ጋር ይቅርና ከሌላም ከባዕድ ሀገር ጋር የምታደርግ ጦርነት ሊያስከትል የሚችለውን ቀውስ ስታስቢ፣ የህዝቡን አኗኗር ያለበትን የኢኮኖሚ ደረጃ ስትመለከች፣ ይሄ በፍጹም አይገባውም ነበር ለህዝቡ። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናዎቻችን እንደቀጠሉ ናቸው። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በትግራይ ክልል የነበረውን የምርመራ ስራ ሲያገባድድ በአጎራባቹ የአማራ ክልል የተለያዩ ከተሞች ተዘዋውሮ ለመከላከያ ሰራዊት የተደረገ ያለውን የህክምና እርዳታ በመመልከት ለጤና ባለሙያዎችና አጋር ለነበሩት በሙሉ ምስጋናውን አቅርበዋል። መርማሪ ቦርዱ በአማራ ክልል በቆቦ፣ በወልዲያ፣ በመርሳ እንደዚሁም በደሴ ሆስፒታሎች ተገኝቶ በህግ ማስከበር ዘመቻው ጉዳት ደርሶባቸው በህክምና እርዳታ ላይ የሚገኙ የመከላከያ ሰራዊት አባላትን ተመልክቷል። የሰራዊት አባላት በህክምና ባለሙያዎችም ሆነ በአካባቢው ማህበረሰብ እየተደረገላቸው ያለው እርዳታና ክብካቤ ከጠበቁት በላይ ስለመሆኑና በፍጥነት እያገገሙ መሆናቸውን ገልጸዋል። መርማሪ ቦርዱ የህክምና ተቋማቱን ሲያግዙ ከነበሩ የማህበረሰብ ክፍሎች ጋር ውይይት ያደረገ ሲሆን የህክምና ግብዓት እጥረትን በተመለከተ ለሚመለከተው አካል በማሳወቅ ችግሩን ለመፍታት እንደሚጥር ቃል ገብቷል። የኢትዮጵያ እድገትና ብልጽግናን እውን ለማድረግ የሳይንስን ሚና ከፍ ማድረግ እንደሚገባ ተገለጸ። የመጀመሪያው የኢትዮጵያ ሳይንስ ካውንስል የምክክር መድረክ ሳይንስ ለኢትዮጵያ ልማትና ብልጽግና በሚል መሪ ሀሳብ በዚህ በአዲስ አበባ ተካሂዷል። በመድረኩ የጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ሚኒስትር ፕሮፌሰር ሂሩት ወልደ ማርያም፣ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ሆርቃቶና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ካውንስሉ 65 አባል ተቋማት እንዳሉትም ተገልጿል። በጉባኤው ላይ ተቋማት የሳይንስና ቴክኖሎጂ ፈጠራዎችን ወደ መሬት አውርዶ ህብረተሰቡን ተጠቃሚ ለማድረግ በቅንጅት ሊሰሩ ይገባልም ብሏል። ኢትዮጵያ ቀደምት አባቶች በሳይንስና በጥበብ ላይ የነበራቸውን ጉልህ ሚና የሚያሳዩ ቅርሶችን በእጆቿ ብትይዝም ዛሬ ላይ ግን በዚሁ ዘርፍ ሀገሪቱ በእጅግ ወደ ኋላ ስለመቅረቷ የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ተናግረዋል። ቀጣይ ለሚመጣው ትውልድ ከድህነት የተላቀቀች ኢትዮጵያን ለማስረከብ ሀገሪቱ ያላትን የተፈጥሮ ሀብትና የሰው ኃይል ብቻ ሳይሆን የሳይንስና ቴክኖሎጂ ዘርፉን መሰረት ያደረጉ ስራዎች ሊሰሩ ይገባልም ብለዋል። ማህበራችን የሚቀይር የማህበረሰባችን ህይወት የሚቀይር ማህበራዊ ችግሮቻችን የጤና የመሰረተ ልማት ሌሎችም የሚፈታ መሆን አለበት። ግዴታ ይሄ ግዴታ ነው። ሰማስ
ምክንያቱም ለሌላ ለግዠሪ ስለሌለ ተፈጥሮ ሀብታችንን ጥቅም ላይ ለማዋል የሚያስችል መሆን አለበት። ሳይንሳችን ምርምራችን ሰፊ ተፈጥሮ ሀብት ያለዛ ላይ ተኝተን ነገር ግን ስንራብ ስንቸገር ይሄ በጣም የሚያሳፍር ነው። ስለዚህ ምርምራችን ሳይንሳችን ይሄንን አድሬስ ማድረግ ግዴታ ይኖርበታል ማለት ነው። ምርታማነትን ማሳደግ አለበት ግብርና አግሮ ኢንዱስትሪ። ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ለማድረግ ሳይንሳዊ ጥናቶችና ምርምሮች የሚያበረክቱት አስተዋጽኦ ከፍተኛ እንደሆነ የገለጹት ደግሞ የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ሁርቃቶ ናቸው። ካውንስሉ በሳይንስ ዘርፍ የሰው ኃይልን የማፍራት የሳይንስ መርሃ ግብሮችን የመተግበርና የመከታተል እንደዚሁም ሌሎች ኃላፊነቶች እንዳሉበትም በውይይቱ ወቅት ተገልጿል። ሪፖርተራችን ነጻነት ወርቁ እንደዘገበችው በሳይንስ ልማትና ምርምር፣ በሳይንስ ባህልና መሰረተ ልማት ግንባታ እንደዚሁም በሳይንስ አቅም ግንባታ ላይ የሚሰሩ 5 ንዑሳን ኮሚቴዎች ለመቋቋማቸው ዶክተር ሳሙኤል ሁርቃቶ አንስተዋል። ውይይት የሚደረጉት በዋናነት እንዴት አድርገን በሀገራችን ሳይንስን እናልማ እንምራው የሚባለውን በጣም በጥሩ ሁኔታ በዝርዝር የሚያሳይ የኢትዮጵያ የሳይንስ ፖሊሲና ስትራቴጂ ሰነድ ረቂቅ ተዘጋጅቷል። እሱ ላይ ውይይት ይደረጋል። በተመሳሳይ መልኩ በቀጣይ 10 ዓመታት ውስጥ ኢትዮጵያ በምን አይነት የሳይንስ ተግባራት ውስጥ መሰማራት አለባት? እንግዲህ በዓለም ደረጃ ሳይንስ የት እንደደረሰ ሁላችንም እንገነዘባለን። ከዛ አንጻር ኢትዮጵያ ታዳጊ ሀገር እንደመሆኗ መጠን በቀጣይ በምን አይነት አዋጭ በሆኑ የሳይንስ ተግባራት ውስጥ መሰማራት አለባት? ለሳይንስ ልማት ምን አይነት መሰረተ ልማት ያስፈልጋታል? ፋሲሊቲ ያስፈልጋታል? ምን ያህል ሳይንቲስቶችን ማምረት አለብን ማቅረብ አለብን በሚባሉ ጉዳዮች የሚመክር ካውንስል ነው። ሰነዱን በዚህ መልኩ ነው የተዘጋጀው። ለሰነዱ ማስፈጸሚያ የሚሆኑ ወደ 6 የሚሆኑ ዋና ዋና ፕሮግራሞችንም ለመነሻ ያህል አዘጋጅተናል። በእነዚህ ፕሮግራሞች በተመሳሳይ መልኩ ካውንስሉ ይወያያል። ኢትዮጵያ በቀጣይ 10 ዓመታት መበልጸግ ነው ያለባት። ለብልጽግና ደግሞ ሳይንስ በጣም መሰረታዊ ነው የሚሆነው። ስለዚህ ከዚህ አንጻር እኛ ሳይንስን በመጠቀም ደረጃ ያለንን ቦታ እና ከዚህ በኋላ መጠቀም ያለብንን ሁሉ አቅጣጫ በግልጽ ማሳየት የሚያስችል ፖሊሲ ይዘን ነው መጓዝ ያለብንና በዚህ መልኩ ነው የካውንስሉ የተመሰረተው። በኤካ ኮተቤ ሆስፒታል የኮሮና ቫይረስ ማዕከል የሕክምና ባለሙያዎች ወደ ጽኑ ህሙማን ክፍል የሚገቡ ታካሚዎች ቁጥር መጨመሩ ስራቸውን እንዳከበደባቸው ተናገሩ። በማዕከል ውስጥ የሚገኙ የጽኑ ሕክምና መስጫ ማሽኖች በየቀኑ ሙሉ ለሙሉ በታካሚዎች እንደሚያዙም ተገልጿል። ባልደረባችን ሙሉ ግርማይ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል። በኤካ ኮተቤ ሆስፒታል በኮቪድ-19 የህክምና ማዕከል ውስጥ ያገኘናቸው ወይዘሮ በኮሮና ቫይረስ ተይዘው በጽኑ ህክምና ክፍል ውስጥ ህክምናቸውን እየተከታተሉ በሆስፒታሉ መውለድ ችለዋል። ከተወለደች 4 ቀን የሆናት ጨቅላ ህፃንም በህክምና ባለሙያዎች እንክብካቤ እየተደረገላት ነው። አንድ በሽታ የሚባል አንድ ቀን እኔ አላውቅም። የወርጉዝ ሆኜ ነው ክትትል ለመጀመር ጥቁር አንበሳ በመጣሁበት የሆነ በሽታው ያዘኝ። እኔ ብስራ የለኝም፣ ቤት ውስጥ ነው የምቀመጠው። ብዙም ቤተሰቦች ያው እስካሁን ዳብኛን ለማግኘት አልቻልኩ፣ አላገኘኋቸው። ልጄ ራሱ አንድ ልጅ ሰው ጎረቤት እኔ መጣሁ። እዚህ የህክምና ማዕከል ውስጥ በመለስተኛና በጽኑ ህክምና ክትትል ውስጥ ከ22 በላይ ግለሰቦች እንዳሉ ነው የተነገረን። እዚህ ባለው የጽኑ ህክምና ክትትል ውስጥም አብዛኞቹ የማሽኖች በሚባል ደረጃ ሙሉ ሆነው በየቀኑ ሙሉ ሆነው እንደሚያዙ ነው የተነገረ። የጽኑ ህሙማን ታካሚዎች ከዚህ በፊት ከነበረው በቁጥር እየጨመሩ መጥተዋል። ስለዚህ ኤካ ኮተቤ ላይ አሁን የጽኑ ህሙማን ክፍላችን 12 አልጋና ከጽኑ ደግሞ መለስተኛ የሆነ 10 አልጋ አለን። ስለዚህ ወደ 22 አልጋ የሚደርስ የጽኑ ህሙማን ክፍሎች አሉን ማለት ነው። ስለዚህ አሁን በአሃዛዊ ስናየው በወር ከወር የጽኑ ህሙማን ክፍላችን በወር የሚያስተናግደው ቁጥር በፊት ስንጀምር ከነበረበት በጣም እየጨመረ መጥቷል። በማዕከል ወደ ጽኑ ህክምና ክፍል የሚገቡ ታካሚዎች ቁጥር መጨመር የህክምና ባለሙያዎች ስራ ይበልጥ ፈታኝ አድርጎታል። ታካሚዎችን ህይወት ለማዳን ከፊት ለፊት የተጋፈጡት የህክምና ባለሙያዎች ዛሬም የበርካቶችን ህይወት ለመታደግ ላይታች ይላሉ። እንደምታያቸው ቤተሰብ አይገባም። ቤተሰብ ስለማይገባ መመገብ፣ ልብስ ማምጣት፣ መቀያየር ያለው ነገር እኛ ፕሮሰሱን የምናካሄደው ምክንያቱም ወላጆች ናቸው ያሉ። እንደምታያቸው ጽኑ ህሙማን ስለሆነ አዛውንቶች ናቸው ያሉ።
ራሳቸውን ትችሎ ተደግፈው ሊነሱ አይችሉ እና ለቀናቸውን ለመብላት ያለባቸውን መገባለን መጠጣት ያለባቸውን ቤዳቸውንም ማስተካከል አለብን። ይህን ይመስላል የሥራ ኃላፊነታችን። መታፈኑ አለ በዛ ላይ እዚህ ስትሆን ሁሉንም በደንብ በንቃት ተከታትለ ነው የሚሆነው እና በጣም ከባድ ነው። ወደ ጽኑ ሕክምና ክፍል የሚገቡት አካሚዎች ቁጥር መብዛትም በህብረተሰቡ ዘንድ ያለው መዘናጋት እንደ ምክንያት ይነሳል። ይህ ደግሞ ይበልጡኑ ተጋላጭ የሆኑ የማህበረሰብ ክፍሎች ለሞት እየዳረገ መሆኑን የሕክምና ባለሙያዎቹ ያነሳሉ። ኮሮና ቫይረስ በማህበረሰቡ ዘንድ ያለው መዘናጋት በመቀጠሉ ከጽኑ ሕክምና ክፍል አቅም በላይ የሆነ በመምጣቱ ቸል ሊባል እንደማይገባ የሕክምና ባለሙያዎቹ ሆኑ ታካሚዎቹ ያነሳሉ። አሁንም ህብረተሰቡ የሚዘናጋ ከሆነ ስርዓቱ ላይ ጤና ስርዓቱ ላይ ጫና መፍጠሩ የማይቀር ነገር ነው። ስለዚህ ህብረተሰቡ ይህንን ተረድቶ በፊት ሲያደርግ የነበረውን ጥንቃቄ ባለማጓደል ጥንቃቄውንና ፕሪቬንሽን ሜቶዱን መቀጠል አለበት ብለን እናምናለን። እናቶች ይኖሩልን፣ አባቶች ይኖሩልን፣ ወጣቱ ሲይዘው ቶሎ ያገግማል። እናቶች እንደምታያቸው በማሽን ነው እየተነፈሱት ያለ። ፈጣሪ የሰጣንን ነገር እየከለከልናቸው ነው ያለ። ምክንያቱም እኛ ባለመታቀባችን ስራውተን ንግባ፣ ግን ጥንቃቄ መሞላት አለበት፣ ጥንቃቄ ማድረግ አለብን። እኔ ሊቢዘኝ ላገግም እችላለሁ ስራዬን እየሰራሁ። እናቶች ግን እና ተጓዳይ በሽታ ያላቸው እንደምታያቸው ናቸው፣ ያሳዝናሉ። ቤት ተከፍቶ ሲቆየን ጥሩ ነው። እኔ ስራ ሄጄ እናቴ በሩን ከፍታ ሲቆየኝ ጥሩ ነው። እና በማህበረሰቡ ዘንድ ያለውን ነገር ስናይ እውነት ያለም አይመስልም። በጣም የተዘናጋ ነው። ወደ አካባቢ አዳዲስ ከተማ ወደ መርካቶ ምናምን ሂዱ፣ የለም። ወደ አውቶቢስ ተራ ሂዱ፣ በፍጹም የለም። የተዘናጋ ነው፣ ቸልተኛ ነው። አዲስ አበባ ባሉ 5 የኮሮና ቫይረስ የህክምና ማዕከል ውስጥ የጽኑ ህክምና ክፍል ማሽኖች አብዛኞቹ በታካሚዎች እንደሚያዙም ተገልጹ። የተወደዳችሁ ቀደም ሲል አስተዋውቂያችሁ የነበረው ዜና አሁን ደርሶናል። መሪ ዜናውን ላስታውሳችሁ። ግንቦት 28 ቀን 2013 ዓ.ም የስድስተኛው ሀገር አቀፍ ምርጫ ድምፅ የሚሰጥበት ቀን ሆኖ መቆረጡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በዚህ በአዲስ አበባና በድሬዳዋ ከተሞች ደግሞ ምርጫው ሰኔ 5 ቀን 2013 እንደሚካሄድ ምርጫ ቦርዱ ገልጿል። ሰለሞን አበጋዝ ዝርዝሩን ይዟል። በኮሮና ቫይረስ ምክንያት በ2012 ሊካሄድ ታስቦ የነበረው ስድስተኛው ሀገራዊ ምርጫ በ2013 እንዲካሄድ ተወስኖም የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል። ስድስተኛው ጠቅላላ ሀገራዊ ምርጫ የጊዜ ሰሌዳን አስመልክቶም የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲ አመራሮች ጋር ውይይት አካሂዷል። የምርጫ ክልል ቢሮዎችን ከመክፈት ጀምሮ እስከ መጨረሻ ውጤት ይፋ የሚደረግበት የጊዜ ሰሌዳ ነው ምርጫ ቦርድ ለፖለቲካ ፓርቲ አመራሮች ያስታወቀው። በዚህም መሰረት ግንቦት 28 ቀን 2013 ዓ.ም የድምፅ መስጫ ቀን እንዲሆን ቀን የተቆረጠ ሲሆን በአዲስ አበባና በድሬዳዋ ከተማ አስተዳደር ደግሞ ድምፅ መስጫ ቀን ሰኔ 5 ቀን 2013 እንደሚሆን ነው የተገለጸው። የመጨረሻ የምርጫ ውጤት ምርጫ ቦርድ ለሕዝብ ይፋ የሚያደርግበት ቀን ደግሞ ከግንቦት 29 ቀን እስከ ሰኔ 21 ቀን 2013 ዓ.ም እንደሚሆን ቦርዱ ገልጿል። የአዲስ አበባና የድሬዳዋ ከተማ አስተዳደር ምክር ቤት ምርጫ የድምፅ አሰጣጥ ቀን ለምን ከአጠቃላይ ምርጫ ድምፅ አሰጣጥ ቀን ግንቦት 28 ቀን ወደ ሰኔ 5 ቀን ተራዘመ ተብሎም ለተነሳው ጥያቄ ደግሞ ምላሽ ተሰጥቶበታል። በዚህ በፊት በተካሄዱት ምርጫዎች የአዲስ አበባ ክልልና የድሬዳዋ ክልልን ለምን የተካሄደው ከሀገር አቀፉ ጋር ነው ሲካሄድ ነበረው። አሁን በተሰራጨው ወረቀት ላይ ግን የተለየ ነው። የሁለቱ ክልሎች ማለት የሁለቱ ከተማ አስተዳደሮች ማለት ነው። እና እዛ ላይ ለምን የሚል ጥያቄ መልስ እንድሰጠኝ ነው ፈለግኩኝ። አዲስ አበባን በተመለከተ 23 የፓርላማ መቀመጫ አለን። በወረዳ ስም ነው የሚሰየሙት። ወረዳ አሁን ወረዳ የሚባለው እና የዛን ጊዜ ወረዳ የሚባለው ኢንታየር የተለያዩ ፍጥረቶች ናቸው። እና አከላለላቸውም ምንም የሚያገናኘው ነገር የለም ወረዳ ስንል ማለት ነው። ከዛ በተጨማሪ ደግሞ በሂደት የከተማው ራሱን የማደራጀት ሂደቱን እያሻሻለ በሚመጣበት ወቅት በወረዳ ሳይሆን የክልል መቀመጫዎቹ የሚመረጡት ወይም ወረዳ የምርጫ ክልል ሳይሆን ራሱ ክፍለ ከተማው ነው የምርጫ ክልል የሚሆነው የሚል ውሳኔ ላይ ደርሶ በዛ መሰረት ነው የሚፈጸመው ማለት ነው። አደረጃጀቱ ከዚህ አሁን ከምናካሄደው የጠቅላላ ምርጫ የተለየ አደረጃጀት ወደ አካባቢ ምርጫ አይነት የሚወርድ የድሬዳዋ ከተማ አስተዳደር ባህሪ አለው። ስለዚህ ይህ በመሆኑ
እነዛ በየአንዳንዱ ቀበሌ ላይ ያሉት ውጤቶችን ከየአንዳንዱ ቀበሌ የማዳመሩን ውጤቱን ይፋ የማድረጉን ስራ ከእንደዚህ ከመደበኛው ምርጫ ጋራ በአንድ ጊዜ አድርጎ ለማስተናገድ የሎጂስቲክሱም ውጤት ይፋ አደረጉም ላይ ቴክኒካል የሆኑ ችግሮች እንዳይፈጥሩ ስለዚህ ለብቻው ተደርጎ በትኩረት ያንን አካባቢ ብቻ ለየት ተደርጎ ትኩረት ተሰጥቶት እንዲሆን ለማድረግ የታሰበ ነው። የውይይቱ ተሳታፊ የፖለቲካ ፓርቲ አመራሮች በበኩላቸውም ስለ ጊዜ ሰሌዳው የተለያዩ ሐሳቦችን ሰንዝረዋል። ፓርቲው ተዋይተው በመች ይሆን መች ስማማለን እንድስማማበት ቀን ሳይሆን በብልጽግና ሊሆን ይችላል እንደገበ እንደመንግስት ሊሆን ይችላል በዚህ ቀን ምን መሆን የለበትም። አራት ወርም መስከረም ይለፍ ስድስት ወር ጥሩ ሁላችን ያመንበት ምርጫ ለማድረግ ሁላችን ተማምነን የራሳችን ቀነቀጥሮና ፕሮግራም ለምንድን ነው ማናወጣው? ብቻ የራዘምና ሰላም ተጋጋጠ ምለው ህዝቡ ምርጫን እየፈለገ ለውጤን እየፈለገ ምርጫ በራዘም ሰላም ተጋጋጣል ብሎ ማሰብ በጣም ያሳዝናል። ምርጫ ቢካሄድ ይሄን ውጥረትም ሰላምን የሚያመጣ ውጥረትም ያረዝባል ብለን እናምናለን ማለት ነው። ስድስተኛው ሀገራዊ ምርጫ የጊዜ ሰሌዳም የትግራይ ክልልን የማይመለከት መሆኑን የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን መደክሳ ተናግሯል። በክልሉ ተፈጥሮ የነበረውን ወቅታዊ ሁኔታ ተከትሎም የተጣለው አስቸኳይ ጊዜ አዋጅ ለምርጫ በሚስማማ መልኩ መመቻቸቱ ሲረጋገጥ በትግራይ ክልል ምርጫ የሚካሄድበት ጊዜ ሰሌዳም ቦርዱ ያሳውቃል ብለዋል። በሌላ በኩል በደቡብ ኦሞ ዞን የሚገኙ አራት ዞኖችና አንድ ልዩ ወረዳም የጠየቁት የክልልነት ጥያቄም ህዝበ ውሳኔ ድምጽ አሰጣጥ ግንቦት 28 ቀን ከምርጫው ጎን ለጎን እንደሚካሄድም የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን መደክሳ ተናግሯል። ዳውሮ ኮንታ ቤንች ሸኮ እና ሸካ ዞን እና ምራብ ኦሞ የሚባሉት በአንድ ላይ ሆነው የኢትዮጵያ ደቡብ ምራብ ኢትዮጵያ የሚባል ክልል ማቋቋም እንፈልጋለን በሚል ፌዴሬሽን ምክር ቤት አቅርበው ፌዴሬሽን ምክር ቤት የህዝብ ውሳኔ እንድናደርግና የህዝቡን ፍላጎት እንድንለካ በአቀረበው ጥያቄ መሰረት የዛን ሁለት በነዛ ቦታዎች ላይ ተጨማሪ አንድ ምርጫ ወይም ህዝበ ውሳኔ እናደርጋለን ማለት ነው። ይሄ አንዱ የተለየ ፊቸሩ ነው። ስድስተኛው ሀገራዊ ምርጫ በተቀመጠለት የጊዜ ገደብ እንዲፈጸም ለማድረግ ምርጫ ቦርድ የተቻለውን ሁሉ እንደሚያደርግ ገልጿል። ተስፋጎ አዳማ ቅርንጫፍ ለኤችአይቪ ኤድስ ህሙማን የተሰራ ማገገሚያ ማዕከልን ግለሰቦች ለግል ጥቅማቸው እንደዋሉት ነዋሪዎች ይናገራሉ። ድርጅቱ ከከተማው ጤና ጽህፈት ቤት ጋር ምንም አይነት የስራ ግንኙነት እንደሌለው የተናገሩት የጽህፈት ቤቱ ኃላፊ ሲስተር ሰሚር መሐመድ ችግሩን ኮሚቴ አቋቁመው ህጋዊ እርምጃ ለመውሰድ እየሰሩ ስለመሆናቸው ገልጸዋል። ታደሰ ተረፈ ዝርዝሩን ይዘዋል። ተስፋጎ አዳማ ቅርንጫፍ በአዳማ ከተማ የሚገኙ የኤችአይቪ ኤድስ ህመምተኞችን ለመርዳት የተቋቋመ ድርጅት ነው። በአሁኑ ሰዓት ድርጅቱን የሚመሩ የተወሰኑ ግለሰቦች ድርጅቱን ለግል ጥቅማቸው እየተጠቀሙ እንደሆነ፣ ማዕከሉን በማከራየት ለግል ጥቅማቸው እንዳዋሉት ነዋሪዎችና በከተማው የሚገኙ የኤችአይቪ ኤድስ ህሙማን ቅሬታቸውን ለኢቲቪ ገልጿል። ሀዳን ገርጋር ስጉዳ አርገቻ ቱሬ አንድ ያስመጠን ፈየቀዬ ይህ ማዕከል ብዙ ድጋፍ ያደርግልን ነበር። እኔም እዚህ ነው ካልጋ እንድነሳ እገዛ ያገኘሁት። ያኔ አቶ መስፍን የሚባሉ ማዕከሉን ያስተባበሩ ነበር። አሁን ግን ይህ ማዕከል ለኤችአይቪ ኤድስ ህመምተኞች አገልግሎት እየሰጠ አይደለም። ግለሰቦች በድርጅቱ ስም ለግላቸው ገቢ ያገኙበት ያው ረዳ ስለነበረ መጣሁኝና እዚህ ስራ አገኘሁኝ። በአስተማማኝነት ቮለንተሪ እየሰራው ነበር ለረጅም ጊዜ ማለት ነው። የታክሲም የምንም ይሰጣናል እየረዳን ነበር። ምግብም ምንም እዚህ እንበላለን። በሽተኛ እናስታመማለን፣ የታመሙትን እንቀብራለን፣ ብዙ እናደርግ ነበር። አና ወጅኒ እንገረና ማዲበለማ ከንታኒ ራጆ ከነጭሰኒ ከንትረን የሮሰና ዱኩባ ኤችአይቪ ዳን አኔን ጨምሮ ከ200 በላይ የኤችአይቪ ኤድስ ህሙማን እዚህ ነው ማገገም ይቻሉ። ቤተሰቦቼ ጥለውኝ አቶ መስፍን ናቸው ባልጋ ተሸክመው እዚህ ማዕከል ውስጥ የረዱኝ። አሁን ግን ተቋሙ ግለሰቦች በሕገ ወጥ መንገድ አከራይተው ለራሳቸው ገቢ እያገኙበት ነው። መንግስት ይህንን ማስተካከል አለበት። ይሄን ቤት ከእያንዳንዱ የአዳማ ከተማና ኢትዮጵያ ውስጥ ያሉና ዳያስፖራ ሳይቀር ብረትና ድንጋይና እንጨት ለቅሜ ነው ያሰራሁት። በ2004 ክስ አስከፈቱብኝ። ነገር ግን እኔን ወደ እስር ቤት አስገብቶ ተስፋጎን ዘግቶ የተስፋጎን ቢሮ እዚህ ውስጥ አስገብቶ አንድ የትግረኛ ተናጋሪ አንተነ ለጋስ ይባላል እኔንና እሱ የፋይናንስ ኃላፊ ነበረ እኔን አስረውኝ እሱን በዋስ ለቀው
እኔ ከሀገር ከወጣው በኋላ ለሱ አስረክበው እሱና አንድ ምንዳ የሚባሉ ሁለት ግለሰቦች ናቸው ይሄንን ሀብት እየዘረፉ እየበሉ ያሉት። የድርጅቱ መስራች አቶ መስፍን ፈይሳ በነበረው ስራት ከሀገር የተባረሩ ሲሆን አሁን ከተማ አስተዳደሩ የህዝብ ንብረት የሆነውን ማዕከሉን አስመልሶ ለታለመለት አላማ እንዲያውለው ጠይቋል። ከሀገር ሲያወጡኝ እሱን ግን ማዕከሉን አስረክበውት ቁጭ ብሎ ነው ያከራየ ሲባል ያለውና አሬን ነው መታገለው። ምን እንደሚሰሩ እንኳን የስራ ሪፖርት እንደሌለ ገልጾኛል። መቼ ያንን እንደሚያረጉ እናንተ እንድትጠይቁልኝ ነው የምፈልገው። ምክንያቱም ይሄ የህዝብ ሀብት ነው። የህዝብ ሀብት ሲባክን ደግሞ ከተማ መስተዳድሩ ግዴታ አለበት የመቆጣጠር። የአዳማ ከተማ አስተዳደር በበኩሉ የነዋሪዎቹን ቅሬታ እንደሚያውቅና ችግሩ ለመፍታት ኮሚቴ አቋቁሞ የህግ ጉዳዮችን እየመረመረ እንደሚገኝ የጤና ቢሮ ኃላፊ ሲስተር ሰሚራ መሐመድ ተናግሯል። ተስፋ ጓዳማ ቅርንጫፍ አሁን ላይ ባሉት ከህብረተሰቡ በደረሰን ጥቆማ የከተማችን ከንቲባ አንድ ኮሚቴ አዋቅረው ያንንም ኮሚቴ እኔ ነኝ በሰብሳቢነት መመራው ያሉትን ችግሮች በኮሚቴው በኩል ተጣርቶ አፋጣኝ ምላሽ እንዲሰጥ ተብሎ አቅጣጫ ተሰጥቶ ለማህበረሰቡ እንዲውል የሆነ ነው። ለከተማችን የአቃቢ ህግ ቢሮ ጉዳዩ በህግ ተይዞ የማጣራትና ከተጣራ በኋላ ደግሞ ውሳኔ እንዲሰጥበት አስተላልፈናል። የማጣራት ስራውን እንዳጠናቀቅን ለህዝቡም ለሚመለከተው አካልም ይፋ እናደርጋለን። የከተማ አስተዳደሩ ጉዳዩን በጸረ ሙስና በመከታተልና ህጋዊ እርምጃ ለመውሰድም የውጭ ኦዲት ለማስደረግ እየሰራ መሆኑን ሲስተር ሰሚራ ተናግሯል። ድርጅቱን የሚያስተዳድሩት ግለሰቦችን ለማግኘት ወደ ድርጅቱ ብንሄድም ጥበቃው ግቢውን ቆልፎ ከቦታው የተሰወረ ሲሆን የከተማው ፖሊስ ማዕከሉን የሚያስተዳድሩ ግለሰቦችን በስልክ ቢጠራቸውም እንቀርባለን በማለት ባለመቅረባቸው ድርጅቱን የሚያስተዳድሩ ግለሰቦችን አስተያየትና ሀሳባቸውን ማካተት አልተቻለም። የኢቲቪ 57 ዜናችን በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በአፍሪካ በኮሮና ቫይረስ አዲስ የሚያዙ ሰዎች ቁጥር ባለፈው ሳምንት 10% ጭማሪ ማሳየቱን የአፍሪካ የበሽታዎች ቁጥጥር ማዕከል አስታወቀም። በአህጉሪቱ እስካሁን በወረርሽኙ የተያዙ ሰዎች ቁጥር ከ2.5 ሚሊዮን በላይ ስለመድረሱም